ውድ የኢትዮ ቤተሰቦች ዛሬ በቀላሉ ዘመናዊ ሲቪ ያለ ኢንተርኔት እንዴት በቀላሉ ማዘጋጀት እንደምንችል አንድ በአንድ እናያለን። በቅድሚያ ወርድ እንከፍታለን። ወርድ እንደከፈትን ሰርች እናድርግ። ከዛ ሰርች አድርገን ይሄ ሙሉ ሲቪ ናቸው። ለእኛ የሚመጥኑ የትኛው ነው የሚለውን መርጠን ክሊክ እናደርጋለን። ከዛ ክሬት እንበል። ከፈለግን ዳውንሎድ ማድረግ እንችላለን። ይህ እንደምታዩት ስኪል እና ወርክ ኤክስፒሪየንስ ፎቶ ነው። ፎቶም ኤዲት መድረግ ይቻላል። ለምሳሌ ፎቶ ባስገባው ይህን ይመስላል። ስኪሎቻችን ምን ምን እንደሆኑ ኤዲት ማድረግ ይቻላል። ኤዱኬሽን ባክግራውንዱን፣ ኮንታክቱን ሙሉን የራሳችን እያስገባን በቀላሉ በአንድ ፔጅ እንደዚህ ማዘጋጀት የሚያምር ሲቪ ማዘጋጀት ይቻላል። ወርድ እንከፍታለን። ከዛም ልክ ቅድም እንዳደረግነው ሁሉ ሪዚዩም በማለት ሰርች እናደርጋለን። በቃ እዚህ ጋር ስማችን ኤዲት እናደርጋለን። እዚህ ጋር ፎቶአችን እናስገባለን። ለፕሮፋይላችን አንዳንድ ነገር ኤዱኬሽን ይሄ በቃ አለቀ በአንድ ፔጅ። ስኪል፣ ወርክ ኤክስፒሪየንስ፣ ሆቢስ፣ ኮንታክት እኒህ በራሳችን መቀየር ነው። በቃ ጆብ ታይትል አለ፣ ኤዱኬሽን አለ። ስለ ፕሮፋይላችን ስለ ራሳችን አንዳንድ ነገር እንጽፋለን። በዚሁ መሰረት በቀላሉ ማዘጋጀት እንችላለን።